ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን። ይህ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መራግብራችን ነው። በዚህ መራግብር የማንዳስሰው የቤተ ክርስቲያን ጉዳይ ወይም ሐሳቦች አይኖሩንም። ነገር ግን በፍጹም ልባችሁ እግዚአብሔርን አመስግኑት። በእናንተም ስላለሽ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ በመስጠት ሁል ጊዜ ተዘጋጅታችሁ ኑሩ። በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 15 ተብሎ እንደተጻፈ ለጥያቄዎቻችሁ ሁሉ የሚበጁ መልሶችን አዘጋጅተን ስናስተላልፍ እንደቆየን የሚታወቅ ሲሆን ከቀረቡት መካከለም በጥቂቱ ልናስቀኛችሁ ወደድን። ኤፌሶን ላይ ቅዱስ ጳውሎስ የተቀሰው ብዙ ነው። የጦር ጋሻውንም ጦሩንም ሰይፉንም ሁሉንም ይጠቅሳል። ሰይፍ ታጠቁ፣ ጋሻ ያዙ፣ የጦር ቃ ልብስ ልበሱ ይላል። ሁሉንም አለበት ለማለት ፈልጌ ነው። እና ጋሻ ጦር ሰይፍ የተባሉት እዚ ላይ የተጠቀሱት አጠቃላይ የእግዚአብሔር ቃል ናቸው። የእግዚአብሔርን ቃል ታጠቁ፣ የእግዚአብሔርን ቃል ልበሱ፣ በሱ ደስ ይበላችሁ። ያ ትጥቅ ደግሞ ምንድን ነው? ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ወንጌልን መማር፣ የእግዚአብሔርን ቃል መስማት ነው። ያውም የእግዚአብሔር ቃል ነው ይላል። ራሱ ይመልስልናል። ረቂቅ የሆነውን ሰይጣን በረቂቅ ነው እንጂ በሚወረወር መሳሪያ፣ በሚቆረጥ መሳሪያ፣ በሚተኮስ መሳሪያ ረቂቅ የሆነ ሰይጣን አይገኝም። ለምሳሌ ሃይማኖት ረቂቅ ነው። ሃይማኖት ረቂቅ ነው። ማን አይቶት ያውቃል? ማን ጨብጦት ያውቃል? ሃይማኖት ረቂቅ ነው። እግዚአብሔር ረቂቅ ነው። ቅዱሳን መላእክት ረቂቅ ናቸው። ረቂቅ የሆነው በረቂቅ ነው። አጋንንት ረቂቅ ናቸው። ሰይጣን ዲያብሎስ ረቂቅ ነው። አይታይም፣ አይጨበጥም፣ አይደሰስም። እንግዲህ ቅዱስ ጴጥሮስ ማንም ለገዛ ራሱ መጽሐፍ ቅዱስን ሊተረጉም አይችልም ይላል። ማንም ለገዛ ራሱ መጽሐፍ ቅዱስን እግዚአብሔርን ቃል ሊተረጉም አይችልም። ቅዱሳን ሰዎች ተነድተው ተረጎሙት፣ ተናገሩት ይላል። መጽሐፍ ቅዱስ ማብራሪያ ያስፈልገዋል። መጽሐፍ ቅዱስ ትርጉም ያስፈልገዋል። ራሱ ቃሉ ትርጉም ነው። ጌታ ኢየሱስ ክርስቶስ ራሱን የተናገረው ለቅዱሳን ሐዋርያት ምስጢር ማወቅ ተሰጥቷቸዋል። ለምሁራኑ ለተማሩት መጀመሪያ ከማስተማራቸው በፊት መማር ስላለባቸው መጀመሪያ ማወቅ ስላለባቸው፣ ስለዚህ ለእናንተ ምስጢር ማወቅ ተሰጥቷቸዋል። እንግዲህ እሱ ያስተማራቸው 120 ቤተሰቦች አሉ፣ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስት። እነኚህ 120 ቤተሰቦች ናቸው። የክርስቶስ ቤተሰቦች ተምረዋል፣ አውቀዋል። እነሱ የተማሩትን ወደ ሌላው ለማስተማር እናንተ ምስጢር ማወቅ ተሰጥቷቸው፣ ሌላው ግን በምሳሌ ይማራል። ስለዚህ ያንን ቃል ተርጉመሽ ወደ ራስሽ ካላመጣሽው ፊደል ይቀጥል፣ ፊደል ይገላል ይላል፣ ይገላል። ለምሳሌ አይነ በታሰናከለ አውጥተ ጣላት ይላል። የትኛው አማኝ ነው አሁን አይኑን አውጥቶ የሚጠር? እሺ ትርጉም ካለ የለው
እጅ ብታሰናክልህ አውጥተህ ቆርጠህ ጣላት። እግር ብታሰናክልህ ቆርጠህ ጣላት። አይ ወንጌል እንደዚህ ብሎኛል ብለሽ አይንሽን ብታዋጭ እውር ሆንሽ ማለት፣ እጅሽን ብቆርጭ ጉንድሽ ሆንሽ ማለት፣ እግርሽን ብትቆርጭ አንካሳ ሆንሽ ማለት። ስለዚህ ከመስራት ይልቅ ለማኝ ሆንሽ ማለት። ምንድን ነው ትርጉሙ ታዲያ? ጌታ ኢየሱስ ክርስቶስ በምሳሌ ይማራሉ ያለው ምንድን ነው? አይንን የተረጎመው በባልና ሚስት፣ እጅን የተረጎመው በልጅ፣ እግርን የተረጎመው በቤተሰብ። ይሄ ካልተተረጎመ፣ ይሄ ካልተብራራ አንድ ሰው አይኑን አውጥቶ እጁን ቆርጦ እግሩን ቆርጦ መኖር አይችልም። እንዲያውም ጥንክር ያለቃል። አሁን እንዲያውም ምን ይሉናል አባቶቻችን? መስቀሉን በስምዖን አማካኝነት ሰጠን ይሉታል። መስቀሉን የመስቀሉን በረከት በስምዖን አማካኝነት ሰጠን፣ እመቤታችንን በዮሐንስ አማካኝነት ሰጠን ይሉታል። እመቤታችን በመስቀሉ ስር እመቤታችን ለእኛ ሰጠ፣ መስቀሉን ደግሞ በስምዖን አማካኝነት መስቀሉን እንድንሸከም ለስምዖን እንዲያግዘው ሳይሆን በረከት እንዲያገኝ ነው። እና በስምዖን አማካኝነት መስቀሉን የምንይዝ ሁሉ በአንገታችን የምናንጠለጥል ሁሉ የመስቀሉ በረከት እንድናገኝ ሰጠን ማለት ነው። እና ምንም ያግዘው የለም። በአጋጣሚ አንድ ሰው ስምዖን የሚባል ሰው የቀሬና ሰው በዚያ ሲያልፍ ና ብለው መስቀሉን እንዲሸክም አድርጎታል። ይሄ እሱ እንዲያግዘው ሳይሆን ከበረከተ መስቀሉ አሳተፈው ነው የሚሉን አባቶቻችን። ከበረከተ መስቀሉ አሳትፎታል፣ በረከት እንዳይቀርበት ማለት ነው። አሁን እንደውም ምን ይሉናል አባቶቻችን? መስቀሉን በስምዖን አማካኝነት ሰጠን ይሉታል። መስቀሉን የመስቀሉን በረከት በስምዖን አማካኝነት ሰጠን፣ እመቤታችንን በዮሐንስ አማካኝነት ሰጠን። በቀኝ ወንበዴ የሰቀሉ፣ በግራ ወንበዴ የሰቀሉ። አሁን በቀኝ የሚመጣው ይህ ምንድን ነው ቢል በቀኝ የተሰቀለው ወንበዴ ነው ይሉታል ማለት ነው። በግራ የተሰቀለውን ደግሞ ያስ በግራ የተሰቀለው ብሎ ቢጠይቅ ወንበዴ ነው። መካከል ላይ ስ ያለው የተሰቀለው ቢሉ እንዲህ ወንበዴ ሆኖ ነው እንጂ ከወንበዴ ጋር የተሰቀለ ብለው ክርስቶስን ወንበዴ ብሎ ለመሳደብ ማለት ነው። ስለዚህ ከወንበዴዎች እንዳንዱ ተቆጠረ የተባለው ትንቢት ይፈጸም ዘንድ ደግሞ መስቀል ከወንበዴዎች መካከል ተሰቀለ። ሞትና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የተነሳበት ዕለት ስለሆነ ትንሣኤ እንለዋለን፣ መነሳት እያልን ማለት ነው። በሁለተኛ ትንሣኤ ስንል መነሳት ነው ትርጉሙ ብለናልና፣ የወደቀ ሲነሳም ተነሳ ይባላል። የወደቀ ማን ነው ከተባለ ከክብሩ ወድቆ የነበረ ክብሩን አጥቶ የነበረ የሰው ልጅ አዳም ወይም የአዳም ልጆች ሁሉ ወድቀን ነበር እና የእኛም ትንሣኤ የታወጀበት ዕለት ስለሆነ የሰው ልጆች ሁሉ ከውድቀት መነሳትም ትንሣኤ ተብሏል ማለት ነው። ተንሳ ከመምህረነ ተንስኦ ስጋቲነ፣ የእኛ ስጋዎች እንደሚነሱ የእኛም ስጋ እንደሚነሳ ያስተምረን ዘንድ ክርስቶስ አስቀድሞ የትንሣኤያችን በኩር ሆኖ ተነሳ ነው የሚለን ሐዋርያ ቅዱስ ጳውሎስም በቆሮንቶስ መልእክቱ ምዕራፍ አንደኛ ቆሮንቶስ ማለት ነው ምዕራፍ 15 ላይ የሚነግረን የትንሣኤያችን በኩር ሆኖ ኢየሱስ ክርስቶስ ተነስቷል። የዛሬውን ዘመን አተያይና እሳቤ ለትላንትና ወስደን መጠቀም አንችልም። ምክንያቱም ትላንት የራሱ የሆነ ነገር አለው። ትላንት ወንጌል የሚሰበከው እንደዚህ እንደ ዛሬ መጽሐፍ ቅዱስ ይዘሽ ወይም ደግሞ ሞባይል ይዘሽ አይደለም፣ የለም። በዛን ጊዜ እንደሚታወቀው መጽሐፍ ሰው አይችልም ነበረ፣ ማንበብ አይችልም ነበረ። ምንም እንኳ በደርግ ጊዜ አሁን የቅርብ ዘመን ስለሆነ የህትመት ውጤቶች ቢኖሩም ግን የሀገራችን ህዝብ በፐርሰንት ነው አደለ 90% ማንበብ መጽሐፍ የማይችለው አልነበረም። መጽሐፍ ማንበብ አይችልም ነበር። የበፊቱን ደግሞ ስታስቢው ከካህናት እንኳን ሁላቸው የማይጽፉ የሚያነቡ ግን የማይጽፉ ካህናት የነበሩበት ዘመን ነበረ። ብሉይንና ሐዲስን አንድ ላይ ስታይ የኪዳናቱን ፍጹምነትና የነገረ ድህነትን መፈጸም በሰው ህይወት የመፈጸሙን የምስራች ማረጋገጫ the fulfillment of the covenant የኪዳናቱ ፍጹምነት ምሉእነት ያሳያል ማለት ነው። በዚህ በዘመናዊ ዓለም ምን አለ? ቲችንግ ኤድ የሚባል ነገር አለ። አይረሴ ለማድረግ ትምህርቱን የሚጠቀሙባቸው ማገዣ ጉዳዮች ማለት ነው። ይሄ ግን ከዛም በላይ ነው፣ ትምህርታዊ ነው። ትምህርታዊ ማለት ምልክታዊ ነገረ መለኮት ማለት ነው። በማየት ነገረ መለኮትን መማር፣ ማሰብ፣ ማስታወስ ማለት ነው። ምክንያቱስ በዛ ዘመን ከነበረው ሁኔታ አንጻር ቤተ ክርስቲያን ወንጌልን ያስተላለፈችበት መንገድ ምንድን ነው? ትምህርታዊ
نجر ملكوت يبالر سيمبولايز بمادرك كهولتهم تامري سرة كجزائرهم تامري سرة كسيد بسيط أنهم تامري سرة يما توسونجيل مقراف أسر كتر عربة عند نانتني ميكابل أنين يكابلان أنين مي ميكابل يلاكن يني كابلان نبيين بنبي يسمي ميكابل ينبيين واقعين سلزيونة تلاتوالو ما أنم سو كان نزي كتان عنا شوتو لأندو دكا مزموري بمهونو أندس أواك أزك أزاوها بسمو بيسات واقعون آياتا تكليه بجيتي في تلمنو اللي تصلي واللي ينقر اللي فتسام اللي ينانو لا مسكري هون أنك إجيمة تعلو تلا إجيمة تعلو تلا إجيمة تعلو نلان يكبر مقالج عندي خون كاكزيابير فيت من لامالت أما اللدوني تصلوتين كزيابير اندي سماني ردوني نو إكزيابيرن بوتا تكتاو فردو وينم دا كزيابير هون وايد اللم كاكزيابير بميسات أچوز أقا كاكزيابير بميسات أچوك آل كيدان كأجزاهير لم نو بمية جنوت لم نا ردوين سنل سلط مالتي هون ولا نقدر مال ما استوى ليالتسد أولج إن تعبتون يا كبر كان تعبتو يا فنجت لنا تعبتو مما يتعزز لجزاهير أي تعزز مجمريا أملاك أجن مدينة أجن يسوع كرسوس أو هزأناتن أتكل كرواتشو يمت وداني سلاتشو بفكر ما كف بفكر ما صدقنو تاديا إن الزهل جوج بفكر كادكو بفكر تكل صوت هادكو أكبر أباك وأمك إن تعبتن أكبر يميلون كسر توتزاز عنقول بنسو عمروس تتكرزا لجوج الناتم ستجسس أباتم سيجسس كنت جام سيامتا الشبل والكسي كبرال مكنياتو النات أباتن دفت عري يميتا يوسرون سلازي أكبر أجو بنسو عدرينو يفتر قواتو بنفسو عدرينو ياسغنو أجو سلازم النات أباتو نياكبر أكزيهر نياكبر لنات أباتو يتغزى لكزيهر يتغزى النات أباتو أجون بتاكبرو بتسامو أنيام أستوال ستاكو هالو كده قال كده مو تابوت زيهر عملاك أجن لموسي يستو يسو هجنا تزازات يتسعفو بد موسي بسينا ترالا لاي كاكزيابيهير يتكبلون با أوريز زازات مراف عيا مستجمرو اندامن ناغينيو جيتاتشن مرايتاتشن يسوس كرسوس لا هزب اسرائيل اسكدمو بلبون علاي بتسعف هج يمارو نبرا اگر جن بموسي زمن ينبرو اسرائيل زاسقا لكزيابيهير يما يقزا تاوتن يميا ملك إبريتين يهزب سلنا برا إخزيابيهير بهجي مين مرة هزبي هون زند يقال كدارون تعود هجقات تسفه وبت تسد تودال عندم هينو عندم دقمو إخزيابيهير بزي بوريزة ساعات مرافع مستلعي عندم من الملكتو دي ميلك قال ناقين يعلن بمكاك كلاتشو عدر زند مكدس سرولي ولو إخزيابيهيرين ناقرال بيهي معلت منو معلتنو لهزبوك أربوك زي هير هزبوني عنا قربت وين السنوي قلت بتي فلقو سلنا برا ديت بعلم عن قدر ندم السرة ينقرأ شو القل لمن دنو زي هير إسرائيل زي سكان تعود ستو تعودون بمكنا سوست عندي عمرو يعد الرجاو كان لي مجمرة وبهج بسراتي مروزند هج يوان زندنو ولا تاني ورقمو زي هير يقلت بت زندنو بتعود وست إني يعني مسكتهن مسكر تحسك أمت على ولو بتناقرأوك على مسألة بمن عينت من قد عندما يسرو قلتو بزياق زي هير تقلتو هزبون يعنى قرس لنا برا هزبون يعنى قرب بزند لموسي بسينا ترارا لاي ستو تالن قدي بمزاحف كدوس اسرائيل زي سقا بسينا ترارا قرس نبرو موسي يقن كزيار قالي نقا قرزند بسينا ترارا لاي وطو عرباك انا رواري لتس اوموس اليو يقال كدارون تابوت كتك ابلا بوهالا سيمن لس اسرائيل زي سقا اوتن دي سرار لاتشو ارونن قد بلواس جنقو
አሮን ደግሞ ቀለበቶቻቸው ወርቆቻቸው እንዲያመጡ ቢጠይቃቸው እንብላሉ ብሎ ነው ግን እነሱ ግን ወርቆቻቸውን ሰጥተው ጣውት ተሰርቶላቸው ጣውት ያመለኩ ጠብቀውታል ሙሴ ሁለቱን የኪዳን ታቦታት በእጆቹ ይዞ ሲወርድ እስራኤል ዘስጋ ጣውት ያመለኩ ስላገኘ ያንን ታቦት በጣውቱ ላይ ጥሎታል ታቦቱ ለሁለት ተሰብሯል ጣውቱ ደግሞ ደቀዋል በርግጥ ያ ብዙ ምስጢር አለው ከተራራ ላይ ሙሴ ይዞት የወጣው ታቦት የኢየሱስ ክርስቶስ ምሳሌ ነው የተሰበረው ጣውት ደግሞ የጠላታችን የዲያብሎስ የሰይጣን ምሳሌ ነው ለብዙ ዘመናት ለ5500 ዘመን በባርነት ግዞት ያለው የሰው ልጆች ከላይ በመጣው ከድንግል ማርያም በተወለደው በኢየሱስ ክርስቶስ በኩል ጠላታቸው እንደሚደቅላቸው እሱ ሲመጣ ታቦቱ ለሁለት መከፈሉ ደግሞ ምንድነው ያ የመከራው የብሉይ ዘመን አብቅቶ የሐዲስ ኪዳን መጀመሩ አዲሱ ለአዲስ ስምምነት መጀመሩ የዛ ምሳሌ ነው በኋላ ያ ከተሰበረ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደቀደመ አድርገ ከግራር እንጨት ታቦትን ስራ ብሎ ለሙሴ አዝዞታል ሙሴም እግዚአብሔር እንደቀደመ እንደሰጠው አድርጎ ታቦትን ቀርጿል ከዚያ በኋላ እግዚአብሔርም ያንን ታቦት ባርኮታል ቅዱሶታል ስለዚህ ታቦት በብሉይ ኪዳን ነበረ በብሉይ ኪዳን የነበረው ታቦት እግዚአብሔር የሚገለጥበት ከህዝቡ ጋር ስለመኖሩ ምልክት እንዲሁም ደግሞ ትእዛዛቱ የተጻፉበት እግዚአብሔርን በሕግ ያከበሩ እስራኤል ዘስጋ እንዲኖሩ የተቀመጠና እግዚአብሔርና ሰዎች የሚገናኙበት መገናኛ ነበረ ታቦት ድቁና ማዕረግ ነው ማዕረግ ነው የሚሰጠው ድቁና አንድ ሰው ድቁና ሲቀበል ማዕረግ ተሰጠው ማለት ነው ግን ወደ ቅስና ካደገ ካህን ይሆናል ማሰር መፍታት አዱ አብሎ መቀደስ መስቀል ማሳለም ይችላል ማለት ነውና ስለ ብህትውና ስለምን መነና ስለምን ኩስና ምኞቱም አሳቡ እና እንግዲህ ባህታዊ ማለት ምን ማለት ነው ለሚለው ባህታዊ የሚለው ቃል ቋንቋው ግዕዝ ነው በግዕዝ ባህታዊ ይባላል በአማርኛው ደግሞ ናዝራዊ ማለት ነው ስለዚህ መዝሙር 24 በቅንፍ 25 ቁጥር 16 ላይ የመጀመሪያው እናገኛለን እስመ ባህታዊ ወነዳይ አነ በግዕዝ ማለት ነው ይህ ሲተረጎም ብቸኛ ባህታዊ ነኝ ነዳይ ነኝ ችግረኛ ነኝ ይላል ይህም ደግሞ ምን ማለት ነው ትርጉሙ ደግሞ በአንድምታው ምን ማለት ነው ሲባል ይህንን ዓለም ንቆ አጥቅቶ ከሰው ተለይቶ ኑሮውን በዱር በገደል በበረሃ ያደረገ ብቻ አይደለም አባቱን እናቱን ነገዱን ወገኑን የሞቱበት የተጠቃ የሚበላው የሚጠጣው የሚለብሰው ያጣ ሁሉ ባህታዊ ይባላል የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ሴቶች ከወለዱት መጥምቀ መለኮት ቅዱስ ዮሐንስን የሚያክል ነብይ ጻድቅ ሰማዕት የለም አይኖርም ብሎ ጌታ ኢየሱስ ክርስቶስ ደምድሞ የተናገረለት ስለሆነ በፍጹም ከሱ ጋር መመሳሰልም መጠጋጋትም ማንም መነኩሴ ነኝ ባህታዊ ነኝ እንትና ነኝ እሚል እሱን መምሰል አይቻልም። ይሄ ከእግዚአብሔር ቃል በላይ ሊሆን ስለማይችል ማለት ነው። ሌላው ግን እንግዲህ ማጥመቅ የሚችለው ካህን ነው። የካህን ስራው ማጥመቅ፣ ቆርቦ ማቁረብ። የመጀመሪያው የኢትዮጵያ ሊቀጳጳስ አቡነ ሰላማ ከሳቴ ብርሃን ያው የተወለደ ሀገራቸው ሶሪያ ነው። በግብጽ ኦርቶዶክስ ተዋህዶ ቤተክርስቲያን ያገለግሉ የነበሩ የቀድሞ ስማቸው ፈሬ ምናጦስ ይባላል።
ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በ33 ዓመተ ምህረት በወቅቱ የነበረው የእስክንድርያው ሊቀ ጳጳስ አትናቴዎስ ለዚህ ሀገር የሃይማኖት አባት ስለሚያስፈልገው በነበሩት የኢትዮጵያ ነገስታት በነሱ ጋር ተነጋግሮ በነሱ ጥያቄ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጀመሪያ ሊቀ ጳጳስ ስማቸው ከፈሬ መናጦስ ወደ ከሳት የብርሃን ሰላማ የሚባል ስያሜ ተሰጣቸው ሊቀ ጳጳስ ተደርገው ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጀመሪያ ሊቀ ጳጳስ ሆነው በሳቸው ጊዜ ጀምሮ ክህነት እየሰጡ ቤተክርስቲያናትን እያስፋፉ አብዛኛውን ይሄ ለምሳሌ ታዋቂ ታዋቂ አድባራት አሉ። መርጦሎ ማርያም፣ ጣና ቂርቆስ፣ አራት ማርያም፣ ጓሐጽዮን ማርያም፣ ተድባበ ማርያም እንደሚባሉት እነዚህ አድባራት በሳቸው ጸሎተ በረከት የተመሰረቱ አብያተ ክርስቲያናት ናቸው። ብዙ ስራ ሰርተዋል ለቤተክርስቲያኒቱም ለሀገሪቱም። ፈሬ መናጦስ ወይንም ደግሞ ከሳቴ ብርሃን አባ ሰላማ። ስለዚህ እሳቸው ወደ ኢትዮጵያ ተላኩ። የእሳቸው መንበር ምንድነው? መንበር የዛ ጊዜ የነበረው መረማርቆስ ነው የሚባለው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እሳቸው ስልጣናቸው ሲኖዶስ ተደራጅቶ ወይ ደግሞ እንደ ፓትርያርክ ሆኖ ሳይሆን ሊቀ ጳጳስ ሆኖ ለዚህ ሀገር ካህናት፣ ዲያቆናት የተለያየ ነገር እያደራጁ ቤተክርስቲያን እያስፋፉ ትምህርት እየተስተማሩ ክህነት መስጠት ማስተማር ይሄ ነበር ስራቸውና ዋናው ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዚህ በኢትዮጵያ ሳይሆን በመንበረ ማርቆስ ስር ሆና ነው የዛ ሲኖዶስ በሚመደባቸው ሊቃነ ጳጳስ ናቸው። መጀመሪያ እሳቸው ተመድበዋል። ከእሳቸው ጀምሮ የተመደቡት ሊቃነ ጳጳሳት 106 ናቸው ለኢትዮጵያ። እንግዲህ እነዚህ በሚመደቡ ጊዜ እስከ 48 ዓመተ ምህረት የመጨረሻው በኢትዮጵያ የተመደቡት ከእስክንድርያ ተልከው የተመደቡት የመጨረሻው ሊቀ ጳጳስ አቡነ ማቴዎስ ይባላሉ። ከእሳቸው በኋላ እንግዲህ ብፁዕ ቅዱስ አቡነ ባስልዮስ ፓትርያርክ ተደርጎ ኢትዮጵያ የራሷ ሲኖዶስ መስርታ በግርማዊ ቀዳማዊ ኃይለ ሥላሴ ከፍተኛ ጥረት ራሷ እንድትችል ተደርጋ እስከዛ ድረስ ግን እነዚህ ከሳቴ ብርሃን ሰላማ ጀምሮ እስከ አቡነ ማቴዎስ ድረስ በግብፅ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ሆና ከዛ በሚላኩ ሊቃነ ጳጳሳት ክህነቱም ሁሉም ማንኛውም ነገር ሲሰራ ቆይቷል። ስለዚህ አሁን ለተጠየቀው ጥያቄ መነሻ የሚሆነው ሰሞኑን ለተፈጠረው ችግር፣ ይሄ ችግር አሁን አይደለም የተፈጠረው፣ ከዓመት በፊት ነው ያለ ነገር ችግር የተፈጠረው። በወቅቱ ትክክለኛ ያልሆነ መንበረ ሰላማ የሚባል ስያሜ ሰይሞ የሌለ ነገር ምንም ከየት እንዳመጡት የሚታወቅ ነገር የለም። ከሳቴ ብርሃን ከአቡነ ሰላማ በ33 ዓመተ ምህረት ጀምረው እግዚአብሔር እስከሰጣቸው እድሜ ድረስ ቤተክርስቲያን ሲያገለግሉ ቆይቶ እሳቸው ሲያልፉ ደግሞ እንዲሁ እየተተካካ ወደ 106 ሊቃነ ጳጳሳት ተመድበዋል እዚህ ኢትዮጵያ ላይ። በነዛ መካከል ላይ መንበረ ሰላማ የሚባል ነገር አልነበረም። የነበረው እስከ 48 ዓመተ ምህረት የኢትዮጵያ ቤተክርስቲያን መንበር የት ነበር ያለው? መንበረ ማርቆስ ይባላል። የት ነው ያለው? ይሄ ደግሞ ግብጽ ሀገር እስክንድርያ። መንበረ ማርቆስ እዛ ነው። በዛ ሲኖዶስ ስር ነበር የሚተዳደረው። ራሷን የቻለችው መቼ ነው? በ48 ዓመተ ምህረት ብፁዕ ቅዱስ አቡነ ባስልዮስ የመጀመሪያው የኢትዮጵያ ፓትርያርክ ሲሾሙ እሳቸው ተረከቡ። ከግብጽ የሚመጡትም እስከ አቡነ ማቴዎስ ድረስ እሳቸው የመጨረሻ ሆኑ። ከዛ በኋላ ግን ሀገራችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ራሷን ችላ በራሷ ፓትርያርክ በራሷ ሲኖዶስ ስትመራ ቆይታለች። ውድ የእማማ ሚዲያ ተከታታዮች፣ ይህ መርሐ ግብር ቀጣይነት ያለው በመሆኑ እናንተም ጥያቄ ፈጥሮብናል የምትሉትን ሐሳብ አጋሩን። የሚያስፈልገውን ምላሽ ሁሉ ብቁ በሆኑ መምህራን የሚሰጣችሁ ይሆናል። የዚህ ሚዲያ ቤተሰብ ለመሆን ደግሞ ሰብስክራይብ፣ ላይክ እና ሼር ማድረጎን አይዘንጉ። ስለተከታተላችሁን እግዚአብሔር ያክብርልን።